ተመልካቾቻችን የቅዳሜ ፌሽታ ፕሮግራሞቻችን አሁንም ወደ እናንተ እየቀጠሉ ነው። እኔ ደግሞ ዛሬ እግር ጥሎኝ የነገው ባዛር ላይ ተገኝቻለሁ። የነገው ባዛር ላይ ምንድነው ያለው? ምን ምን ይዘው ነው የተገኙት የሚለውን ልጠይቃቸው ነው። አብራችን ከቆያችሁ ያሉት እቃውስ ምንድናቸው የሚለውን አብረን የምናይ ነው የሚሆነው። አብራችን ቆዩ። ሰላም ሰላም፣ እንዴት ነህ? እግዚአብሔር ይመስገን። እስኪ እንተዋወቅ፣ ማን እንበል? እኔ አካሉ ገረሙ እባላለሁ። በጣም ለየት ያለ ነገር አይናችንን ስቦት ነው የመጣ ነው። አትክልቶች ካላፈር በውሃ ሆኖ ምንድን ነው ይዛችሁ የገባችሁት የነገው ባዛር ላይ? የነገው ባዛር ላይ እንደምታየው ካክተሶች፣ ሉሳንት ምናምን የፕላንት አይነቶች ናቸው። ያው እነሱን ያው አክቹዋሊ በውሃም በአፈርም በአየርም የሚበቅል ፕላንቶች አሉ። እኛ ለጊዜው በአፈር የሚበቅሉና በውሃ እንትን የሚሉትን ነው የያዝናቸው። ለተመልካቾች ግን ግልጽ እንዲሆንልኝ በደንብ አስረዳልኝ። ምክንያቱም አሁን ለምሳሌ እቺን ብናነሳ ምንም አፈር የለው። አዎ፣ በውሃ ብቻ ነው። አዎ፣ በውሃና የተወሰነ ደግሞ ምግብ የሚሰጠው አለ። የራሱ የሆነ ምግብ አለ ማለት ነው። ቶታሊ በባይ በካፈር ራሱ ካርቦን ዳይኦክሳይድ እና ኦክሲጅን አለ። ፎርሙላ እንደዛ ነው እንትን የሚል ያው ሚነራሎች ናቸው። የሆነ ነገር ይሰጠዋል። በሆነ ጊዜ የሚሰጠው ነገር አለ። ውሃ ውስጥ በምን ያህል ጊዜ ነው የሚቀየረው? በሳምንት ሁለት ሳምንት። ኦኬ፣ ደስ ይላል በጣም። እንዴት ነው ከስተመርስ ሲገዛ ምን ይሰማል? በጣም በደስታ አይደለ? ተደስተው ወደውት ነው የሚገዙት። እንደምታየው በሸክላ ደግሞ በአዲስ በፊት ይሄኛውን አኬዥያን አቢሲኒያን እንደምታየው ኢትዮጵያ ውስጥ ብቻ የሚገኝ እንትን ነው እቃው። ይሄኛው ግራሩ ማለት ነው። ግራር በአማርኛ ግራር ነው። እሱን እንቦሮብሮና ሰርተን ወተር ፕሩፍ ነው ሚስተካከሉ ተስተካክሎ እንተክልበታለን። ናይስ ሆኖ እንትን በጣም ነው የሚያምረው። 600 ብር ብቻ? አዎ 600 ብር ብቻ ማለት ነው። በጣም አሪፍ፣ በጣም አሪፍ ነው። በጣም ነው የሚያምሩት። ይሄ ከቅድም ጀምሮ ከሩቅ እያየሁት። ሰላም፣ እንዴት ነሽ? አለ እስኪ እንተዋወቅ። ሃይማኖት እባላለሁ። ሃይሚ፣ የነገው ባዛር ላይ ምን ምን ይዛ መጣች? ዛንጨት የሚሰሩና ከወይራ እንጨት የሚሰሩ እቃዎችን ይዘናል። ከዋንዛ እንጨት የሚሰሩ የሳላድ ቦሎችን፣ ፕሌቶችን ይዘናል። ከወይራ እንጨት የሚሰሩ ደግሞ የመክተፊያዎችን እንደ ከቲንግ ቦርዶች፣ የተለያዩ የዝግባና የወይራ እንጨቶችን ይዘናል። በጣም ጥሩ። ምን ያህል ናቸው ዋጋቸው? አሁን የመክተፊያ ስንት ብር? ዋጋቸው ያው በሳይዛቸው ይወሰናል። እነዚህ አይነቶቹ አሁን 1800 ብሮች ናቸው። የዝግባ ናቸው። የዝግባ እንጨት ለየት የሚያደርገው የቢላ ማርክ አይተው የመፈርፈር ባህሪ የላቸውም። የዋንዛ እንጨት ደግሞ ያው በጥንካሬያቸው ስለሚለዩ ለተለያየ ነገር ለአልጋ ለምን መስሪያ ስለሆነ በጣም ጠንካራ እንጨቶች ናቸው። እነዚህ ደግሞ ለሰላጣ፣ ለገንፎ፣ ለተለያየ ለሩዝ፣ ለተለያየ ነገር መሆን ይችላል። እናመሰግናለን በጣም። እኔ ፋሲካ ገብረወልድ እባላለሁ። የአሸንጎ ኢቨንት ጀነራል ማናጀር ነኝ። አሁን ያን የምንገኘው የነገው ባዛር የ31ኛው ዙር ባዛር ላይ ነው የምንገኘው ማለት ነው። መግቢያ ላይም እንግዲህ አይን የሚይዙ ነገሮችን እያየሁ ነበረ። በርካቶቹ በእጅ የተሰሩ እንዲሁም የሀገር ባህል ልብሶች ያሉበት ባዛር ነው። ምን ያህል ጊዜ ተዘጋጀ? 31ኛ ጊዜ ከመች ጀምሮ ሆኖ የሚለውን እስቲ ንገሪ። የነገው ባዛር የዛሬ 2 ዓመት ከግማሽ አካባቢ ነው የተጀመረው። ሲጀመርም አገራችን እንዲሁም በዓለም ላይ የኮቪድ ፓንደሚክ ወረርሽኝ የነበረበት ጊዜ ነበረ። ስንጀምር እኛ እንደ ትልቅ ባዛር በትልቅ ቦታ ላይ ነበረ ያሰብነው። ነገር ግን ይሄ ኮቪድ ፓንደሚክ በመምጣቱ ምክንያት እንደገና ስትራቴጂ አውጥተን ወደ ትንንሽ ባዛር እንግባ ብለን በዚህ ሲዝን ላይ የተጀመረው የመጀመሪያዎቹ ባዛር ነው። ይህንን በዚህ ስኬል ሲዘጋጅ በዛን ጊዜ፣ አሁን ደግሞ እንደዚህ አድጎ አሁን የምንገኘው 31ኛው ዙር ላይ ነው ማለት ነው። በርካታ ተሳታፊዎች ወደ ውስጥ አሉ። ወደ በኋላ ላይም ለተመልካቾች አሳያቸዋለሁ። እሱ እንዴት ነው ሰዎች ወደዚህ ባዛር መጥተው ፕሮዳክታቸውን መሸጥ የሚችሉት? በምን አይነት መልኩ ነው ጆይን ያደረጉት? በየወሩ አፕሊኬሽን ወይም ደግሞ ቅጽ እናወጣለን። በተለያዩ ሶሻል ሚዲያ ፕላትፎርሞች ላይ ነው እነዚህ ቅጽ የሚወጣው። ይህን ቅጽ ተጠቅመው ሻጮች ወይም የቢዝነስ ሊደሮች መመዝገብ ይችላሉ። በጣም ብዙ አፕሊኬሽን ስለሚደርሰን በየወሩ ደግሞ እንደምታዩ ቦታዋ አነስ ያለች ናት። አነስ ያለ ሰው ነው መቀበል የምንችለው። አይተን ሪቪው አድርገን ቲም አለን ይህንን ሪቪው የሚያደርግ አድርገን እዚህ ላይ ወደ 20 ሻጮች በየወሩ ይሳተፋሉ ማለት ነው። ከተሳትፏቸው በፊት ትሬኒንግ አለ። ቢዝነስ ዴቨሎፕመንት ላይ፣ ማርኬቲንግ ላይ እና ባዛር ሴልስ ላይ ትሬኒንግ አለ።
ይሄንን ትሬኒንግ ወስደው ማንዳቶሪ ትሬኒንግ ነው ግዴታ ይሆነ ወስደው ይሳተፋሉ ማለት ነው። እንደው ለመሳተፍ ማለት የተለያዩ የሚመጡ ተሳታፊዎች ይኖራሉና ዋና መስፈርታቸው ምንድነው? በዋናነት እነዚህ ቃዎች በኛ በሀገራችን የተሰሩ ቃዎች መሆን አለባቸው። በሀገራችን ሰዎች ወይም ዜጎች ደግሞ መሰራት አለባቸው። ከዛ በተጨማሪ የቃውን ኳሊቲውን እናያለን፣ ምን አይነት ሌቭል ላይ ነው ያለው የሚለውን። እንደምታዩ አሁንም ዞሮ ዞሮ ብለን ስናይ ብዙ የውጭ ሀገር ዜጎች አሉ እዚህ የሚገበያዩ ወይም የሚገዙ፣ የኛም ሀገር ሎካል ሰዎች አሉ። ስለዚህ እኛ ደግሞ ጥሩ የሆነ ጥሩ ኳሊቲ ያለው እቃ ነው ይዘን መቅረብ የምንፈልገው። ስለዚህ እኚህ ሶስት ነገሮች ዋና የምንላቸው ናቸው ይሄ ባዛር ላይ ለመሳተፍ። እዚህ ጋር ሀገር ባህል ልብሶች አሉ። አዎ፣ ቆንጆ ቆንጆ በሀገራችን ማቴሪያሎች የተሰሩ በሞደርን፣ እዚህ ጋር እንደምታዩ ቆንጆ ቆንጆ ናቸው፣ ጥሩ ኳሊቲ ያላቸው። ዋጋ ላይ ከነጋዴዎች ጋር ይህ እንደዚህ አይነት ዋጋ ብላችሁ እናንተ የምታስቀምጡት ይኖራል ወይስ እነሱ ባሉበት ነው የሚሸጡት? ቅድም ትሬኒንግ እንዳለ ገልጬልሽ ነበር እና ትሬኒንጉ ላይ አንዱ ዋጋ አወጣጥ ነው። በጣም ደግሞ አንሪሊስቲክ የሆነ ዋጋ እንዳይሆን ወይም ደግሞ በጣም የወረደ ዋጋ እንዳይሆን ትሬን የሚያደርጋቸው ሰው ጋይድ ያደርጋቸዋል። የዛን ጊዜ በአንድ ቀን ከግማሽ ትሬኒንጉ ላይ ይህንንም ከቨር ያደርጉታል። በጣም እስኪ የተወሰኑትን በዋጋም አንጻር እያየን እንሄዳለን። እሺ፣ ሰላም አለን። እዚህ ጋር ደግሞ የተለያዩ የሌዘር ውጤቶች የሆኑ እቃዎች ይታዩኛል። ከምንድን ነው የተሰሩት? እንዴት ነው የተሰሩት የሚለውን እስቲ አስረጅ። እነዚህ ከበሬ ቆዳዎች፣ እነዚህ ከፍየል ቆዳዎች ናቸው የሚሰሩ። ቤልቶች አሉን፣ ዋሌቶች አሉ። እነዚህን ወገቦች ላይ ማድረግ የሚቻቸው ለቀሚሶች። ኦ፣ ቤልቶች ናቸው። ቤልቶች ናቸው እነዚህ፣ በተለያየ አይነት ለወገብ ለኖርማል ልብስ ለሀበሻ ልብስ ለምትፈልጊ ልብስ ማድረግ ትችላለች። ስለዚህ ከፍየል እና ከበሬ ቆዳ ነው የተሰራው። ዋጋቸውን ማወቅ እችላለሁ? 3200 ብር ይላል። በጣም አሪፍ፣ በጣም ነው የሚያማምሩት። ቤልቶቹ 1500 ብር ድረስ አለ። የእጅ ጌጦች አሉ። ኦኬ። ቁልፍ መያዣዎች አሉ እና የእጅ ጌጦች አሉ። ቁልፍ መያዣዎች አሉ። ያማምራሉ በጣም። ቀለበት አለው አብሮ የራሱ ማለት ነው። ያምራላ፣ ያምራሉ በጣም። ምን ያህል ጊዜ ሆነሽ እዚህ ባዛር ላይ ስትሳተፊ? ሶስተኛ ጊዜያችሁ። ሶስተኛ ጊዜ። እንዴት ነው የከስተመር ተቀባይነት? በጣም አሪፍ ነው። በጣም አሪፍ። መልካም ስራ። እናመሰግናለን። እዚህ ጋር ደግሞ በእንትን የተሰሩ እቃዎች ናቸው። በእንጨት በእንጨት ተቀራርጾ የሰሩ ናቸው። ለምን አገልግሎት ናቸው? አሁን እነዚህ ለትኩስ ነገር ማስቀመጫ ኮስተር የምንላቸው ናቸው በእንግሊዝኛ። ለትኩስ ነገር ከስር እናስቀምጣለን። ኦኬ። ኖትቡኮችም አሉ። ኖትቡኮችም አሉ። ኖትቡኮች። ኦኬ። ስኬች ማድረጊያ ናቸው እነዚህ። በጣም ኢንተረስቲንግ ናቸው። ጣውላም ስለሆነ ከላይ አልባሳት በጣም በተለያየ። ይሄ ደግሞ በአፍሪካ ፋብሪክ ነው። የአፍሪካ ፋብሪክ እዛ ጋር አለ ተቀላቅሎ በነጭ። ያምራሉ በጣም። ዋጋቸውም 3000 ብር ይላል። አዎ። ለጃኬት በጃኬት አሪፍ ነው፣ ቆንጆ ነው። እሺ፣ እዚህ ጋር ደግሞ በእጅ በክር የተሰሩ እቃዎች አሉ። ሰላም፣ እንዴት ናችሁ? አለን። እስኪ እንተዋወቃችሁ። ሉቢ ኪሮሽ እንባላለን። ሶ የቁልፍ ማንጠልጠያዎች፣ አሻንጉሊቶች፣ የግድግዳ ጌጦች፣ ኩፍያዎች፣ ሹራቦች፣ አልባሳቶች አሉ። የህፃናት ጫማ ልብሶች በጣም ያማምራሉ። በጣም የግድግዳ ጌጦቹ በጣም ኢንተረስቲንግ ናቸው። የድሮ እናቶቻችን ዳንቴ ሊሰሩ የነበረ የጠረጴዛ ልብሶች አልነበሩ? እነሱም በግድግዳ ጌጥ በአዲስ ፎርም ይዘን ነው የመጣ ነው። ያምራል። ምን ያህል ነው ዋጋው? እንደ የሳይዙ ይለያያል። ትናንሾች አሉ በ20-30 ዲያሜትር፣ እነሱ ከ1500 ብር ጀምሮ አሉ። እነዚህ ደግሞ 1 ሜትር ከ10 አካባቢ ነው። ይሄ 7000 ብር ነው። 7000 ብር። በጣም ነው የሚያምሩት። ምን ያህል ጊዜ ሆነሽ የነገው ባዛር ላይ ስትሳተፊ?
ايه የመጀመሪያዬ ነው። እንዴት አገኘሽ? እንደውም የመጀመሪያ ሲሆን እኮ በጣም አሪፍ ነው። ከሰው ጋር ከከስተመር ጋር የምትገናኝበት የመጀመሪያ መድረክ ሲሆን በደንብም ደስተኛ አልቶኝም ወይም ደግሞ እንደዚህ ነው ትንሽ ታስቷል ልትይም ትቻለሽ። እንዴት አገኘሽ? አንቺ ሶፋር በእውነቱ በጣም አሪፍ ነው። ወደሻል ያ እሱ ጋር ደግሞ እናያለን እንዴት እንደሚሄድ። ቴንክ ዩ በጣም እሺ። እናመሰግናለን። ሰላም እንዴት ናችሁ? ተለያዩ አልባሳትን እያየን እስኪ እንተዋወቅ። ማን እንበል? ቁመና ክሎዲንግ እንባላለን። ባህላዊ ዘመናዊ ልብሶችን ነው የምንሰራው። በባህላዊ ጨርቅ ዘመናዊ ፋሽኖች ነው የተከተል ልብሶች እያየው ነበር። ምንጊዜ መለበስ የሚችሉ ልብሶችን ነው የምናዘጋጀው። አንቺ የለበሽውን ወድጄዋለሁ። እዛ ላይም ያሉት ቶፖች በጣም ያምራሉ። በማንኛውም ሰዓት ከጅንስ ሱሪ ጋር ቀለል ብለሽ የምትለብሻቸው ናቸው። ትክክል ነው። ምን ያህል ጊዜ ሆነሽ ስትሳተፊ? መጀመሪያ ጊዜ የተሳተፍኩት ከአመት ከግማሽ በፊት ነበር። ስራውን ከጀመርነው አሁን 2 ዓመት ይሆነናል እና እስካሁን ድረስ አሪፍ ለውጥ እያየን ነው። ለመጀመሪያ ጊዜ ወደ ንግድ ወይም ደግሞ ወደ እንዴት ነው ከስተመርን ወደ ማግኛ ቦታ የወጣሽው? በዚህ ባዛር ነው? ባዛራው መጀመሪያ ጊዜ ስሳተፍ እዚህ ነው የተሳተፍኩት እና አሪፍ ትውውቆችን አግኝቼበታለሁ። አሁን እስኪ ያለው አውትካም እንዴት ነው? ከከስተመር ጋር ገዥ አለ ወይ? ገዥ አለ። ገዥ አለ። እቃን እያነሰኛለሁ ነው የምትይው? ያመጣሽው ቀርሷል? እንደዛ ሆኗል። በጣም አሪፍ። በጣም እናመሰግናለን። መልካም ቀን። አመሰግናለሁ። ያም ካንዲሶች እንባላለን። የሻማ ግብአቶችን ይዘን የመጣ ነው። አንድ ሜድ የሆኑ ሻማዎችን በትእዛዝ የሚሰሩ ከስተም ሜድ የሆኑ ስራዎችን ነው ይዘን የመጣ ነው። በተለያየ ለቤተሻወርና የሚሆኑ ለሰርግም የሚሆኑ ከስተም ሜድ የሆኑ ሻማዎችን ነው ይዘን የመጣ ነው። ሽታም ያላቸው አሉ። ለጽሁፍ የሚዘጋጁ የተለያዩ አይነት መልእክቶች ማስተላለፍ የምትፈልጉትን መልእክት ማቅረብ እንድትችሉ ነው። በጽሁፍ ይዘጋጃል። በጽሁፍ እዚጋ ደግሞ በብርጭቆ ያሉ አሉ። በብርጭቆ ደግሞ በተለያዩ ፕሮግራሞች ያስፈልጉ እናዘጋጃለን። በትእዛዝ በተለያየ ፍሌቨር ሽታቸው በተለያየ አይነት ሆነ ማለት ነው። ምን ያህል ጊዜ ሆነሽ የነገው ባዛር ላይ ስትሳተፊ? የነገው ባዛር ላይ ስንሳተፍ የመጀመሪያችን ነው። የመጀመሪያ ነው። እኔ ግን በጣም ደስ ይላል። ሊፕሮን አግኝቼዋለሁ። አሪፍ ሆኖ አገኘሽ? ሻማዎቹ በጣም ነው የሚያምሩት እና ምናልባት ተመልካቾችም እንደ ዋጋቸው ስንት ይሆን ማለታቸው ስለማይቀር የተወሰኑትን እንዲ እሺ፣ የተወሰኑትን ከእነዚህ ስንጀምር እነዚህ 500 ብር ናቸው። በትልልቆቹ ማለት ነው። በተለያየ በአፍሪካም በኢትዮጵያዊም ጥለቶች የሚዘጋጁ ለየት ለየት ያሉ አሉ። በትንንሾች አሉ እስከ 350 ድረስ። በተለያየ ሳይዝ አላቸው 50 ድረስ አለ። ፍሌቨር ያላቸው ሽታ ያላቸው ደግሞ አሉ። ሳይዛቸው ከፍ የሚል እቺን ተመልከቻት እስቲ። ሰሞኑን ቫለንታይን ደርሷል። የቫለንታይን ህትመት ያላቸው ሽታቸውም ስትሮንግ የሆነ ሽታ ነው። ህትመታቸውም እላያቸው ላይ ያለውም ደግሞ ዲዛይኖች በጣም የሚያማምሩ ናቸው። ስንት ናቸው እነዚህ? እነዚህ 700 ብር ናቸው። በሽታ የሚሰሩ ፍቅረኛሞች አብረው ሆነው ከመጠሳቀንሽ እነሱ አስተያየት ይደረጋል። ያዝልቅላችሁ እያለን አስተያየት እናደርጋለን። እናመሰግናለን። ለአዳዲስ ጎጆ ወጪ ውስጥ ስጦታ መስጠት ለምትፈልጉ በትእዛዝ እንሰራለን። በጣም አሪፍ። እናመሰግናለን። አሪፍ ነበረ። በጣም ያየኋቸው ነገሮች አይን ነበሩ። አዎ ደስ ይላል በጣም። እንግዲህ ተመልካቾች እንዳያችሁት እግር ጥሎኝ የነገው ባዛር ላይ ተገኘው ቆንጆ ነገሮችን አየን አብረን። አልባሳት አሉ፣ የተለያዩ በእጅ የተሰሩ የቤት ማስዋቢያዎች፣ እንደዚሁም ደግሞ ካለ አፈር የሚበቅል እጽዋት እንዳለው ሊያየንበት እግር ጥሎን ነበረ። ቀጣይ የቅዳሜ ፌሽታ ፕሮግራሞች ወደ እናንተ ይደርሳሉ። መልካም ጊዜ፣ መልካም ቆይታ።